سلام در استرلن یه تور داد چطور ملکات رو چاچن که ایسات نت آگی هست به میڈیا و در نانته کد رسو زین آچ مکاکل مرتانی من نگر ببات یه سامن تو یه زین آمبر هاگبر تجمع روال از که زین آو مر هاگبر ابراچون دید کویو مکاب بزاو یر نک آچو تشو منی ابراچون کویو ایتیوپیا به سلامای منگر که بهار متکم در میاسفل دگات تقلای منیستر آبی یه مری استاو کوت باسال لفنو سامن تنو تقلای منیستر آبی احمد یه نیالوت به پارلمان تگینتو که مکربی تابالات لاتن سوللاچوت یکی اچ ملاشنا مابراریا به سطح بتوکتنم. یه بندین دالدم باعث توی تکساتو گچتوچ به نگران دیفتو آهنم یه منگستا قامونو ناسکن زبوال. هیمانوت دستا گودایون تمرکت اتالن دمیکاتلایکر بوال. سدستانیا و یه حزب تو کاش میکربید آرتانیا متیس رازمان سوستانیا مربی ناسب سبا به زاریولت تکایدال انگری به زاریولت به نبرو سب سبا مسکرام های سبات کن ولت چیشی اسرا سبات هم تمرد یه افیری پریزیدنت تایی از سلاسی یه منگستن یه ولت چیشی اسرا سبات هم تمرد اک داس ملکتو با کار ربوط مابراریالی یه میکربید آبالت لانوسوات چوت یاکیو چی تکلای منستر عبی یهامد تگینتو ملاشنا مابراریال ستوال. انگلیل تکلای منیسترو به آزمونت تیاکی کرب لاتشو گذاشته مکاکل یه سلام نه یه سطح گذاشته به کدام نتی گنج بتن. انگلیل تکلای منیسترم به زیولای ملاشاتشون ستوال. یاد که وقت تو یه سطح تیاکو چالو بمونه چو بتلی ایا گرچه کفلوچ یه گچه تنها ایمک آگار منسیونو گنجال. اما را کلی لیمنگستای لوچ استان لامکوتاتر بناتورگیزه است. دمی کوتاه پرود نبر زمان چای جمع رود نگر نیو کان دامات بلای هونه چگری بلد یک فهرنجی یک ششالار نه آهنون مسخان زیگوچ و کبر مساره نبر رم یه موتنه سیل تا قاماتی هونه تنات آبی آج تمرت لیتوچ یه ادامونه آن دنیا بغل تور نکوتاه ترال براچوگ بتهچو ایتبالو من نکوتاه ترال دنیا کو کدنم به گای منگر بمرچ آشی نفن بس کدنم من من قطعت رو کمان من قطعت رو بانس آروی علت ساکاو باولس سامنت این عرف همینگست آببر ری آرات کیلو یا باتو چین رست رست ورسال لی آرال ساکالت اینجی آمارا کنن کل لاتچنو آمارا هزز باتچنو من قطعت رو ایلم آبرنی نور نو آبرنی ثاکل نو آبرنی نورال میام مونیو چرلن میام آران بهتر یا بلس گناست یارلو مینا آکلن من نایسه و چرلن آمارا کالت کیر ایتو پای کیر هم دکمه این نگرو یا وجود داشت که هول لیبر راچی کفتنو مکرنال یا ما را کاری سوخت کن نگارانی شما گلیت ایکان شما گلیل کن با آفریقای یونین به ایجاد مکرایچی درگارلو ارسوم بیارو که برسته هم سامت بونک تگلی اورموز منطقه مگینیا کوچولو مگم دوی اسپلیگا دیکا دیرو چند پارتی وچ سکنو سو سایموت نورس سایت سای سای ودم بنگیر باحساب یه تعداد رو میکرد به منگر مفت رئیس فرنگ. یه نیا مکری آبان آتو برستان داد لان چند مرو یک لیم مکری تو آبان ات سای کرو کندام بد بنای هنر تبلو بنی مسل هنی تا یا لفرد یه تمام مسونه آلود فرد سای بیو کندام بد بنای اسکوت رو که زیم میل سوالو پلیتیکیوش گازی تو اینوچ آنچیوچ لونه تامه دیگر یا لفرد دیتا کم متوالو باوری میتوچ گازی تو اینجا آنکی من آمبا لالو تو گودای آن دگر بسیار آن دگر بگنت آن رو مکمت میچاره میشدیم ویم یه گنت فریم بلاتنم ویم یه سیولن ساعت میکنستم یه پارلما بالات به جمله پرتکان سوچی من ناصر کونه ارسو میتاسرو نبدر به جمله ارلم به گبر ناسو میتاسرو یام بیونگی که لمر چاین کته یکوی یکر تواهلم تتن بدله اینجا کار لکسر به سلام اگر اچن من نلمان اینجا ولم دور باس منتشی یه دعایت گنبان بال پاچو کتر لک مارنایی تلگن بان کتر بیانس مگن باتل بیتوپیا دیپلماسی خونه تلای ملاشی ستو تکلای مینستر عبی احمد ایتوپیا به ستو مکابل مرخ آهنم تتکامی نتوان دم تاسکتل گل سوال کزیگارتی ایزونگ دی ایتوپیا یه بحر بر تتکامی نت فلاغو توان یه گل سچن دمی گنی تا وکال بزاری ولتم گلی تکلای مینستر رو یه کای بحرن یه متکم فلاغو اندالات ایتوپیا از اونو ستوال کیترامیون کجیبوتی میون، کسومالی میون، ککینیا میون، لیتوپیا میواتت سلاماوی گربتنا. لیتوپیا میواتت به سلام، به سطح مکمل عبور مادر. آم که ارتباطان دنوری نستن، انفلگو سلام. خزای کفّا نگر کالمت تابسته کرد، بینیا انشیتیف، پرترا وند موچاچیله، میرم نگرای فسند. جیبوتی،
እንኳንኛ ልንረብሽና ልነካቸው ቀርቶ የሚነካቸውም ካለ አንቀመጥም። እነሱ ከተነኩኛ አይለንም። ሶማሌ በሺህ የሚቆጠር ሰው ነው እኮ የሞተብን። በሺህ የሚቆጠር ሰው እኮ ነው የሰዋነው ለጋራ ሰላም ብለን። አሁን እንፈልገው እሱ ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር አክሰስ ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋል። በዚህ ጉዳይ ሻይ ምናደርግ ምንደብቅ ይመስለው ካለ ተሳስተዋል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ ሪሶርስ ነው። በማንኛውም ህግ በማንኛውም ያገለምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ህዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይኛ ወይ ልጆቻችን ያሳኩታል፣ ጥርጣሬ የለውም። እውነት ስለሆነና ራሽ ሎጂካል ነገር ስለሆነ ይህን አስታኮ ግን ነገ ውጊያ ይነሳል ብሎ የሚያስቡ ሰዎች አንዋጋም። ከማን ነበር ተዋነካም። ከነኩን ግን ለማንም አንመለስም። ተመልካቾቻችን እንግዲህ ዛሬ ከነበረው የምክር ቤት ውሎ የሰላምና የደህንነት ጉዳዮች እንዲሁም የዲፕሎማሲ ጉዳዮችን እኔ ሃይማኖት ደስታ ወደ እናንተ አቀረብኩላችሁ። ሌሎች ባልደረቦቻችን ደግሞ የኢኮኖሚ፣ የማህበራዊ እንዲሁም ሌሎች ተያያዥ ጉዳዮችን በዜና መርሃ ግብራችን ወደ እናንተ የሚያደርሱ ይሆናል። እንድትከታተሉ ጋብዛለሁ። አመሰግናለሁ። የግብጽም ሆነ የጣልቃ ገብ ሀገራት ስጋት ኢትዮጵያ የምታገኘው የባህር በር ሳይሆን የምታዋቅረው የባህር ኃይል መሆኑ የተገለጸው ባገባደድ ነው ሳምንት ነው። ከኢሳት ለታይ ጋር ቆይታ ያደረጉት የህዝብ ተወካዮች ምክር ቤት አባልና የውጭ ግንኙነትና የሰላም ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገው እንደተናገሩት ኢትዮጵያ በማንም በምንም በቀላሉ የምትፈርስ ሀገር አይደለችም ብለዋል። ደረጀ ይልማ። ዶክተር ዲማ ነገው ከኢሳት ለታይ ለቀረበላቸው የኢትዮጵያን የአሁን ሁኔታ እንዴት ያዩታል የሚል ቀዳሚ ጥያቄ የሰጡት ምላሽ አለም። በተለይ ህብረተሰቡን የሀገራችንን ማህበረሰብ ትስስር ያለው ሪዚሊየንስ ሳይ አዎ ችግሮች ይኖራሉ፣ ተግዳሮቶች አሉ። በየጊዜው ግን እንዲሁ በቀላሉ እንደው የምትበታተን ሀገር ነች ብዬ አላስብም። ሪዚሊየንስ አላት ሀገራችን። በተለያዩ ጊዜ ችግሮች ነበሩ፣ ይህንንም እየተወጣች ነው እዚህ የደረሰችው። አሁንም ያለባትን ተግዳሮት ትሻገረዋለች ብዬ ነው የምገምተው። አሜሪካም ሆነች አጠቃላይ ምዕራባውያኑ ሀገራት በዘመናት መካከል በኢትዮጵያውያን የውስጥ ጉዳይ ጣልቃ እየገቡ ሉዓላዊነታችንን የሚዳፈሩበትን ሁኔታ እንደምን ይመለከቱታል? ከዚህ በፊት የነበሩት መንግስታትም ቢሆኑ እኔ በአጼ ኃይለ ሥላሴ መንግስት ደርሻለሁ ተማሪ ብሆን፣ በደርግ መንግስት አስታውሳለሁ። ከሁሉ ከምዕራባውያን እንደ ደርግ መንግስት ተጽዕኖ የደረሰበት መንግስት ያለ አይመስለኝም። እና መጨረሻም ላይ የጣለው ኦፍኮርስ በራሱ ነው የወደቀው። የውስጥ ቅራኔው ነው ለውድቀት ያደረሰው። ግን የውጭ ተጽዕኖ ቀላል አልነበረም ማለቴ ነው። እና ይሄም መንግስት የውጭ ተጽዕኖ ሊደርስበት ይችላል። ግን በመጀመሪያዎቹ ጥቂት ዓመታት ይሄ ለውጥ መደረጉን ምዕራባውያን በደስታ የተቀበሉት ለውጥ ነው። የሀገራችንን የባህር በር የማግኘት ጥያቄ ተንተርሶ በሶማሊያ መንግስት በኩል እየተወሰደ ያለው ጠባጫሪ ድርጊትና የግብፅና ሌሎች ጥቂት ባላንጦቻችን በአይዞሽ ባይነት የሚፈጥሩት ግርግር ሰበብ ከምን የመነጨ ነው በሚል ለተጠየቁት ዶክተር ዲማ ነጎ የሰጡት ምላሽ የውይይቱ አንኳር ነጥብ ሆኗል። እንግዲህ ዋናው እንደመሰለኝ ከሆነ በዚህ በተገኘው በር ኢትዮጵያ የራሷን የሆነ የባህር ኃይል ለማደራጀት እንደምትፈልግ ተገልጿል። አንዱ ይሄ ይሆናል። እንደሚታወቀው አብዛኛዎቹ የአረብ ሀገሮች ከድሮ ጀምሮ
የቀይ ባህር የአረብ ባህር ነው የሚል ሌላ ከአረብ ውጪ የሆነ በቀይ ባህር አካባቢ እንዲኖር ፍላጎት አልነበራቸውም እና የአረብ ሌክ ነው የሚል ከዚህ በፊት በእኛ እድሜ ድሮ የሰማነው ነው ማለት ነው። በንጉሱም ጊዜ እና ኤርትራንም ነፃ ሀገር እንድትሆን ከፍተኛ የሆነ አስተዋጽኦ ካደረጉት አገሮች አንዷ ግብጽ ናት። ግብጽ ሱዳንም አለች በሌሎች አረብ አገሮችም። ኢትዮጵያ ሉዓላዊነቷን ጠብቃ በክብር እንድትኖር ለማድረግና የውጭ ሀገራትን ጣልቃ ገብነት ለማምከን ዋነኛው መንገድ ውስጣዊ የእርስ በርስ ግጭቶችን በሰላማዊ ውይይት ፈቶ በአንድነት መቆም እንደሆነ ተመልክቷል። ባገባደር ነው ሳምንት ሶማሊያ የኢትዮጵያን ከፍተኛ ዲፕሎማት በ72 ሰዓታት ከሀገሯ ለቀው እንዲወጡ ማዘዟ ጠባጫሪ ድርጊት ነው ተብሏል። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ መምጣቱን ተከትሎ ኢትዮጵያ ፖለቲካዊ ውሳኔ መወሰን እንዳለባትም ተመልክቷል። ተጨማሪ ያለን ከሶማሊላንድ ጋር በተፈረመ የባህር በር የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር ቁርሾ ውስጥ የገባችው ሶማሊያ ጥቅምት 19 2017 ዓ.ም በኢትዮጵያ ኤምባሲ በአማካሪነት እያገለገሉ ያሉት አሊ መሐመድ አደን ከዲፕሎማሲ ሚናቸው ጋር በማሄዱ ተግባራት ላይ እየተሳተፉ ነው በሚል በ72 ሰዓት ውስጥ ከሀገር ለቀው እንዲወጡ ትዕዛዝ አስተላልፋለች። የሶማሊያው የውጭ ጉዳይ ሚኒስቴር መግለጫ አሊ ከዲፕሎማሲ ተልኳቸው ስለተሳተፉበት ተግባር ዝርዝር ባይሰጥም ድርጊታቸው በዲፕሎማሲያዊ ግንኙነት ላይ የተደረሰውን የቬና ስምምነት የሚጥስ ነው ማለቱን ያገኘነው መረጃ ያመለክታል። ሶማሊያ የኢትዮጵያን ከፍተኛ ዲፕሎማት በ72 ሰዓታት ከሀገሯ ለቀው እንዲወጡ በማዘዟ የሁለቱ ሀገራት ግንኙነት ወዴት ሊያመራ ይችላል ሲል ኢሳት የዓለም አቀፍ ግንኙነት ምሁራንን ጠይቋል። በወልዲያ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት አቶ ሀዲስ አለማየሁ ሶማሊያ የኢትዮጵያን ከፍተኛ ዲፕሎማት በ72 ሰዓታት ከሀገሯ ለቀው እንዲወጡ ማዘዟ ጠባጫሪ ድርጊት ነው ብለዋል። በሌላ በኩል ደግሞ የሁለቱን ሀገራት ግንኙነት ለመተንበይ አስቸጋሪ መሆኑን የሚናገሩት አቶ ቴድሮስ ጌቱ ናቸው። እየሻከረ ነው። ስለዚህ አንድን ከፍተኛ ዲፕሎማት በዚህ ደረጃ የቬና ኮንቬንሽንን በጣሰ መንገድ እንደዚህ ትሪት ማድረግና በዚህ ደረጃ ውጡ ግቡ ማለት ወይም ደግሞ እንዲወጡ ኤክስፔል ማድረጋቸው በኢትዮጵያ ላይ ከፍተኛ የሆነ የዲፕሎማሲ ጫና እያሳደሩ ነው። በግልጽ ቋንቋ ነገርየው ጠባጫሪ ነው የሚያስብለው። በሀገራት መካከል ያሉ ወደፊት ፎርካስት ለማድረግ ያስቸግራል ማለት ነው። በዚህ በዚህ ጉዳይ ላይ ከተስማሙ ሰላም ይሆናል ወይም ካልተስማሙ ሌላ ጉዳይ ሊፈጠር ይችላል ብሎ ራሱ ለመደምደም በጣም አስቸጋሪ ነው የሚሆነው። ግን አሁን በጣም ቀላል የሚሆነው በሁለቱ ሀገራት መካከል ያለው ግንኙነት በጣም ሻካራ እና እንደውም አምባሳደር ማባረር ቀድሞ የሚጠበቅ ነገር ነበረ። እስካሁን እንዴት እንዳቆዩ አላውቅም። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ መምጣቱን ተከትሎ ኢትዮጵያ ፖለቲካዊ ውሳኔ መወሰን እንዳለባት ምሁራኑ አመልክተዋል። የኢትዮጵያ መንግስት የፖለቲካ ውሳኔ ላይ የተመሰረቱ ናቸው። ሰላምን ማምጣት፣ ጦርነቱንም መፍጠር በመንግስቱ የፖለቲካ ውሳኔ ላይ የተመሰረተ ነው የሚሆነው እና የፖለቲካ ዲስክሽኖቻችን፣ የዲፕሎማሲ እንቅስቃሴዎቻችን፣ ማንን ነው የምናናግረው፣ ምን አይነት አጀንዳ ነው ይዘን የምንቀርበው፣ ምን አይነት ኮምፓራቲቭ አድቫንቴጅ አለን ከኢትዮጵያ ከሶማሊያ መንግስት የምንፈልገውን ነገር ስናስከብር እኛስ ምን ልንሰጠው እንችላለን ለሶማሊያ መንግስት። መጨረሻው ምርጫ ኃይል በሊዝም መውሰድ በተለያዩ መንገዶች በድርድርም በዲዥም አለ አይደለም ፍልሶ ማለት ነው። ሰባችን የምንሄድበት መንገድ አቅማችን ጋር የሚያስኬድ ነው። ጦርነቱ ነው የሚያዋጣን፣ በኃይል ለመያዝ ነው ያዋጣና በመንገድ የፖለቲካ ሰዎችን የሚወስኑት በድርድር ነው። በዚህ ደግሞ የሀገሪቱ አቅም ነው፣ በዚህም የሀገሪቱ አቅም ይወስነዋል። እሷ በመቀበል እንዲሆን የምንሰጠውና የምንቀበለው ነገር ባላንስ ማድረግ መቻል አለበት። ኢትዮጵያ ፖለቲካዊ ውሳኔ መወሰን አለባት የሚለው ጉዳይ መቅደም የለበትም የሚሉት መምህር ሀዲስ አለማየሁ ናቸው። መምህሩ ሲናገሩ ኢትዮጵያ ፈጠን ብላ ኢጋድና አፍሪካ ህብረት አቋም እንዲይዙ ለማድረግ መስራት እንደሚጠበቅባት ያስረዳሉ። የፖለቲካ ውሳኔ ከማድረግና አቋም ከመያዝ በፊት መያዝና መሰራት ያለባቸው ቅድሚያ መሰራት ያለባቸው ጉዳዮች አሉ። ለምሳሌ የአፍሪካ ህብረት ኢትዮጵያ አቋም ከመያዟ በፊት የአፍሪካ ህብረት አቋም እንዲይዝ ማድረግ፣ ኢጋድ አቋም እንዲይዝ ማድረግ፣ ከዚያ በኋላ በእነሱ በተቋሞች በኩል ያለውን ውሳኔና የእነሱ የተቋሞችን ውሳኔ ከገመገሙና ካዩ በኋላ
ያን ጊዜ የፖለቲካ አቋም ሊሆን ይችላል ሌሎችንም አቋሞች አጀንዳዎች በራሷ መውሰድ ይጠበቅባታል ማለት ነው። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ መምጣቱን ተከትሎ ለአልሸባብ አመቺ ጊዜ ሊሆን ስለሚችል ኢትዮጵያ ጉዳዩን በጥንቃቄ መመልከት እንደሚገባትም ተመልክቷል። በኦሮሚያ ክልል ምስራቅ ሸዋ ዞን ከምስራቅ ጉራጌ ዞን ጋር በሚጎራበትበት ዱግዳ ወረዳ አካባቢ መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ባደረሰው ድንገተኛ ጥቃት የ40 ሰዎች ህይወት ማለፉ የተገለጸው በሳምንቱ መጨረሻ ላይ ነው። የአካባቢው ነዋሪዎች፣ ህጻናት፣ ነፍሰ ጡር እናቶችና አረጋውያን ህይወት ማለፉን ገልጸው ለችግሩ ምንም አይነት እልባት ባለመሰጠቱ ታጣቂ ቡድን በአካባቢው በተደጋጋሚ ጥቃት መፈጸሙን ቀጥሏል ሲሉም ተናግረዋል። ሰላማዊት ሙሉጌታ ተጨማሪ አላት። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ከምስራቅ ጉራጌ ዞን ጋር በሚያጎራብትበት አካባቢ ባለው ማህበረሰብ ላይ መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ የሚለው ራሱን ግን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በዜጎች ላይ ድንገተኛ ጥቃት ማድረሱ ተገልጿል። ጥቃቱ የደረሰው የኦሮሚያ ክልል ምስራቅ ሸዋ ዞን ከማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሶዶ ወረዳ በሚያዋስንባቸው የዱግዳ ቦራ ወረዳ ቀበሌ መሆኑን ተመልክቷል። በዚህም በዱግዳ ቦራ ወረዳ ቢርቢሳና ጋሌ ተብለው በሚጠሩ ቀበሌዎች ልዩ ስማቸው ደርባ፣ ኩሬ እንዲሁም ቢጢሴ ተብለው በሚታወቁ ስፍራዎች ሲሆን ጥቃቱ ጥቅምት 20 ቀን 2017 ዓ.ም እስከ እኩለ ሌሊት የተራዘመ እንደነበር ተነግሯል። በታጣቂው ቡድን አማካኝነት ተከስቷል በተባለው ጥቃት 40 ሰዎች መገደላቸውና ከፍተኛ ጉዳት የደረሰባቸው የህብረተሰብ ክፍሎች መኖራቸውን አካባቢውን በቅርበት የሚያውቁ ነዋሪዎች ለኢሳት ነጻ የህዝብ ሚዲያ እንዲህ ገልጸዋል። ጸጥታ አካላት እዛ ያሉት የኦሮሚያ ልዩ ኃይል ናቸው። ያው ኤላ የሚባል ቢያንስ ጥቃት ከደረሰበት ወደ 2 ኪሎ ሜትር 3 ኪሎ ሜትር የማይሞላ ነው በመሀላቸው እንትን ያለው ልዩ ኃይሉ ያለበት ቦታ ማለት ነው። ስለዚህ እነኝም ያው ያ ያሉ በርቅር ርቀትም ሄደው ኃይል ማለት አልቻሉም። እንትን ደግሞ መከላከያ በጣም በርቀት ነበሩ። ቢያንስ ወደ 8 ኪሎ ሜትር አካባቢ 7 ኪሎ ሜትር እነሱ ናቸው ከዛ መጥተው ሌላ ላይ ያሉትንም ልዩ ኃይል ይዘው መከላከል ሙከራ ያደረጉት ማለት ነው። ከእናቷ ጋር ልጅን ትቼ የት ሽሼ አመልጣለሁ ብላ ከእሷ ጋር ቁጭ እያለች በር ላይ ያሉ አንገታችን ይዘው ወደ ውስጥ አስገብቶ ቤቱ ዘግቶት በቢሆን ሲል አርቅፍክፎ ለምን ይሆናል ጥያቄው ከመንግስት ጋር ይሁን እንታቀም። ነዋሪዎቹ አክለውም በጥቃቱ ህጻናት፣ ነፍሰ ጡር እናቶችና አረጋውያን መገደላቸው ጠቅሰው የተከፈተባቸውን ጥቃት መከላከል ያልቻሉ አርሶ አደሮችም በቤታቸው ውስጥ እያሉ በእሳት ተቃጥለው ህይወታቸው ማለፉን ተናግረዋል። ታጣቂው በተደጋጋሚ በሚፈጽመው በደል የንጹሃን ዜጎች ህይወት እየቀጠፈ ነው ያሉት ነዋሪው ቡድኑ ጥያቄውን ከመንግስት ጋር መነጋገርና መፍታት ይገባዋል ሲሉም በምሬት ተናግረዋል። አይኑን ማየት የተሳነው ሽማግሌ ቤቱ በር ተዘግቶበት አቃጠለማ ወንድ ልጅ ታርዶ የወንድ ምንም የሚያውቅ አርሶ አደር ቁጭ እያሉ ቤት ተቀርቅሮ ማቃጠል ሬሳው ጠፍቶ በመጫራ ተጭሮ አዋራ ውስጥ እያወጡ አጥንት ይሄ ለምን ይሆናል? አሁንም እኔ ለምናገር ባክህን ይሄ ቡድን ጥያቄን ከመንግስት ጋር ይሁን። አሁን እንግዲህ ያው የተጎዳውን ያው እየተቀበሩ ነው። ህዝቡ ገና ራሱም አልተረጋጋም። ድጋሜን ጥቃት ደርስብናል ብሎ ንብረቱን ህዝቦቹን ልጆቹ ምናምን እያሸሸ ነው ያለው። ድጋሜ ጥቃቱ ደርስብናል በሚል ስጋት ማለት ነው። ያለው ሁኔታ ይሄንን ይመስላል። አሁን ግን ሀይል እየመጣ ነው ምናምን እያሉ ነው። ኢሳት በጉዳዩ ላይ ከወረዳው እስከ ዞኑ አመራሮች ድረስ ስልክ በመደወል ምላሽ ለማግኘት ያደረገው ጥረት አልተሳካም። ዎቹ መልስ መስጠት የሚሹ ከሆነ ኢሳት የሚያስተናግዳቸው መሆኑን ይገልጻል። ተመልካቾቻችን፣ ይህ የሳምንቱ ዜና መርሃ ግብር ነው። ግጭቶች ያሉባቸውን አካባቢዎች ያላሳተፈ የምክክር ሂደት ውጤታማነቱ ጥያቄ የሚያስነሳ ነው ሲሉ በሶማሌ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ተናገሩ። ለሀገራዊ መግባባትና ወደ አንድነት ለመምጣት ልዩነቶችን ማቻቻል ወሳኝ ነው ሲሉም ፓርቲዎቹ አስገንዝበዋል። ትዕግስት ተስፋዬ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሰባት ክልሎችና በሁለት ከተማ አስተዳደሮች የአጀንዳ ማሰባሰብና የምክክር ሂደት ሲያደርግ ቆይቷል። የአገልግሎት ጊዜውን ሊያጠናቀቅ ጥቂት ወራት ብቻ የቀሩት ኮሚሽኑ በትግራይ በአማራ ክልሎች ያሉ የጸጥታና የደህንነት ችግሮች ስራውን ፈታኝ እንዳደረጉበትና በእነዚሁ አካባቢዎች አስቻይ ጊዜ ሲገኝ የምክክር ሂደት እንደሚያካሂድ ማስታወቁ የሚዘነጋ አይሆንም። ከዚህ ጋር በተገናኘ አራት ወራት ብቻ የቀረው የምክክር ሂደት ግጭቶች ያሉባቸውን አካባቢዎች ባላሳ ተፈመልኩ የሚቀጥል ከሆነ ምን መልክ ይኖረዋል ስንል በሶማሌ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችን ጠይቀናል። የሶማሌ ፌደራሊስት ፓርቲ ምክትል ሰብሳቢ አቶ ኢሴ ባኒ በሰጡት ምላሽ የምክክር ሂደቱ ታጣቂ ኃይሎችን ያሳተፈ ስካልሆነ ድረስ ውጤታማነቱ ጥያቄ ውስጥ ይገባል ነው ያሉት። አገራችን ውስጥ ትልቁ ችግር ያለው መሳሪያ አንግበው የሚታገሉ የፖለቲካ ፓርቲዎችም ሆኑ አንዳንድ እንትኖች እነሱ ጋር ነው ትልቁ ችግር ያለው። ስለዚህ ይሄ መድረክ ውጤታማ እንዲሆን እነሱን የግድ እዚህ ጋር ማሳተፍ ያስፈልጋል። እነሱ በሌሉበት ይሄ መድረክ ውጤታማ ይሆናል የሚል ሙሉ እምነት የለኝም። ስለዚህ መንግስት፣ አሁንም ለመንግስት የምነግረው እነሱን አቅርቦ እዚህ ጋር ማሳተፍ መቻል አለበት። ለእነሱም ደግሞ መሳሪያ አንግበው ጫካ የሚታገሉት ሰዎች እነሱም መሳሪያቸውን አስቀምጠው ወደዚህ መድረክ መጥቶ ችግራቸውን እዚህ ጋር በውይይት እንዲፈታ የሚያግባባንን ሀሳብ እዚህ ጋር ተመካክረን እንደዛው እንድንቀጥልበት፣ በማያግባባን ሀሳብ ደግሞ ሪፍረንደም የተለያዩ መፍትሄ የሚያመጡ ነገሮች አሉ። በማያግባባን ሀሳብ ሪፍረንደም ተካሂዶ በሪፍረንደም ተወስኖ በእንደዛው መቀጠል እንችላለን። በሚያግባባን ሀሳብ ደግሞ እዚሁ ቁጭ ብለን መነጋገር እንችላለን። በሶማሌ ክልል ምክር ቤት የመሰረተ ልማት ቋሚ ኮሚቴ አባል የሆኑት አቶ አሚን ሁሴን በበኩላቸው ከዚህ ቀደም በሶማሌ ክልል የሚንቀሳቀሱ ጸረ ሰላም ኃይሎች የክልሉን ሰላም ሲያደፈርሱ እንደነበር ጠቅሰው ወደ አንጻራዊ ሰላም መምጣት የተቻለው በምክክር ሂደት መሆኑን ተናግረዋል። ሆኖም ግን መንግስት ታጣቂ ኃይሎች ወደ ሰላም እንዲመጡ ከማድረግ ባለፈ በምክክሩ ተሳታፊ እንዲሆኑ ማድረግ ካልተቻለ የምክክር ሂደቱ ውጤታማ አይሆንም ባይ ናቸው። እንደምታውቁት ሶማሌ ክልል 30 ዓመት አካባቢ ወይም ከ30 ዓመት በላይ እንትን ጸረ ሰላም ኃይሎች የሚንቀሳቀሱት ክልል እንደነበሩ ይታወቃል። ያው ክልሉ ታዋቂና በሀገር ሽማግሌዎቹን ሁሉም ተመካክሮ ነው ይህን እንትን ጸረ ሰላም ኃይሎቹ ወደ መንግስት እንደ አዲሱ ለውጥ እንደ መልካም አጋጣሚ ተጠቅሞ ወደ ውስጥ የገቡት እና ያው አሁን ዛሬ እንደሚታዩት ሶማሌ ክልል ሰላም ነው። ለወደፊትም የሚቀረን ጉዳዮች በሰላም እንዲፈታ ዝግጁ መሆንን ማሳወቅ ይወዳል። ፌደራል መንግስት ሁሉም አካላት ሁሉም ክልሎች ሰላም መስፈንና ወደ ሰላም እንዲመልሱ ጥሪን መቅረብና መጀመሪያ ያን ጸረ ሰላም አካላት ካሉ በውይይት እና በእንትን በመነጋገር እና በእንትን ጥሪ እንዲስተላለፉ በሀገር ሽማግሌዎች እንደሚበጀን መንገድ እንዲላኩና ወደ ሰላማዊ መንገድ እንዲመልሱ የምክክር መድረኩ ዋና አጀንዳ ያን መሳተፍ አለባቸው። ይህን ውጤታማ መሆን ከፈለገን እንትን ታጣቂ ኃይሎችን መሳተፍ አለበት፣ ግድ መሳተፍ አለበት። እነሱ ካልሳተፉ ምንም ብዙ የሚጠብቅ ፋይዳ እንደሌለው ይመስላለሁ። ይህ በእንዲህ እያለ በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች መንግስትን ከመንቀፍ ባሻገር አማራጭ ፖሊሲዎችን በመንደፍ ለሀገር እድገት የበኩላቸውን እንዲወጡ አቶ ኢሴ አስገንዝበዋል። እኛ እንደ ፖለቲካ ፓርቲነት ያው የፖለቲካ ፓርቲ ሲባል ከገዢው ፓርቲ ጋር አገርን እየመራ ካለው ፓርቲ ጋር አማራጭ ፖሊሲዎችን ይዘን መተን ነው እኛ ከነሱ ጋር ልንፎካከር የሚችለው። ደግሞ እኛ ሁሌ አገር እየመራ ያለውን ፓርቲ ለመርዳት ሁሌ ከጎን ነው የምንቆመው። ሁሌ መንቀፍ ላይና አንዳንድ ውሸቶችን እየፈበረክን ምናምን ማድረግ ለሀገራችን ብዙ አያስኬደንም። ስለዚህ ገዢው ፓርቲ ባሉበት ጉድለቶች የእሱን ጉድለቶች እየተናገርን በሰራው ጥሩ ነገር ደግሞ እየደገፍን አብረን መጓዝ ነው የምንፈልገው እኛ እንደ ፖለቲካ ፓርቲነት። የኢትዮጵያ ሀገራዊ ምክክር ኮሚሽን በአሁኑ ወቅት በደቡብ ኢትዮጵያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍን እያካሄደ ይገኛል። ባገባደድ ነው ሳምንት ከዓለም አቀፍ የዜና ምንጮች ከተመለከትነው ጉዳያችን መካከል ዓለም በጉጉት የሚጠብቀው የአሜሪካ ምርጫ
تكيت كأنات بتشاك أروت بلن مزجبات شدهم. أنجاعاريو دونالد ترامب أهونم إني كلاش نفق مرجعون ده تجبر برة كتر وارلو سيلو. يا مجمر واسيت كور أمريكي بريزيدنت لموني ميورا دروت كامالا هاريس دغمو مرجعو برساتشوا شنافينت عند ميت أناكك يتناجرونهم. سيفارم بجود دولة تكتون زرزر مرجع أزجاش توال. إلى هاي يالنا تسمو فتاري وامريكا بقت أي سامنت يمت تدرجون يه بريزيدنت مرجام علام خلو بقو قط يمت أبقى ونا يمي ملكة توما خنو التاوكال بمكت لو سامنت ماكسن يمت درجون مرجام جيك أقوى يا درجو دكمو عشان نافيون ما عندهونا مجمع تسلم يا دكتنم يه ريبابليكان بارتيو يه وكالوتيك أدمو بريزيدنت دونالد ترامب نه يوقتو يامريكا مكتل بريزيدنت كامالا هاريس بيمرت وين زمتشاوكت بكفتن يافك كروست مخونات شون يتقلز انهم بتلاي يوغد دايوش يتلاي يوغ اموش بمانجب فدتش اوست يمي غني تولتو تودا داريوش وطيتات شون جيغ اقواغي خونوال بتلاي دولان ترامب بميزو توقوام جيغ ان نگاگاري خونو قدلوال سما شون بكفتن يافني تاكا من نصابات شون አነጋጋሪ ጉዳዮች መካከለ አንዱ ስለ ስደተኞች የተናገሩት ነው። በብዙዎች ዘንድ ዘረኛ ናቸው የሚባሉት ትራምፕ እሳቸው ግን የሁሉም እኩል መሪ ነኝ በማለት ይናገራሉ። ሰሞኑ በዚህ ጉዳይ ላይ አንድ እሳቸው ደጋፊ የተናገረው እንዲሁ አነጋጋሪ ሆኖ ሰንብቷል። በምርጫውም ላይ ልዩነት የሚያመጣ ነው እየተባለ ነው። በዚህ ጉዳይ ላይ ምላሻቸው የሰጡት ዶናልድ ትራምፕ ደግሞ በፍጹም እኔን አይመለከትም እያሉ ነው። 215 ሚሊዮን ህዝባችን ደስተኛ እንደሚሆን ተስፋ አለኝ። እናሸንፋለን። ድል እናውጃለን። ሀገራችን ወደ ቀድሞ ድሏን መልሳታለን። ስለ ኮሜዲያኑ የማውቀው ነገር የለም። ማን ወደ መድረኩም እንዳወጣው የማውቀው ነገር የለም። አይቼውም አላውቅም። ከዚህ በተጨማሪም አነጋጋሪው ዶናልድ ትራምፕ ለሴቶች ያላቸው አመለካከት አሉታዊና ጎጂናው ተብሎበት ተቀናቃኛቸው ከማላ ሃሪስ በትችት ይቀርባል። ፖሊሲያቸውም አሜሪካን የሚነጣጥል ነው እየተባለ ይተቻል። እናም ምርጫቸውን የዲሞክራሲ ፓርቲ እንድታደርጉ የሚል ቅስቀሳም ሲያደርጉ ሰምብቷል። ካማላ ሃሪስ ዶናልድ ትራምፕ ገና አልጨረሰም። ሰምታችሁታል? ትናንት የተናገረው እሱ የሚያደርገው የሚፈልገው ነው። ሴቶች ወደዱትም ጠሉት፣ ሴቶች ፈለጉም አልፈለጉም የግድ መምረጥ አለብን። እሱ በሴቶች ሰውነት ላይ መወሰን የሚፈልግ፣ ሴቶች በራሳቸው ጉዳይ የመወሰን ስልጣን እንዳላቸው የማያምን፣ በውሳኔያቸው እንዲቀጡ የሚፈልግ ሰው ነው። በግልጽ ለመናገር እሱ የሴቶች ነጻነት የማይቀበል ነው። ነገር ግን በሴቶች አቅምና ውሳኔ እምነት አለን። ጠንክረን መስራት አለብን። ስተሳንሰራ ጠንክረን እንሰራለን። እናሸንፋለን። አሜሪካ የምታካሄደው ይህ ምርጫ በራስዋ በአሜሪካም ባለመም ላይ ትልቅ ተጽዕኖ እንዳለው ሲነገር፣ በተለይም በዩክሬን ሩሲያ ጦርነት ላይ የሚያመጣው ትልቅ ክፍተት እንደሚኖር የተለያዩ አካላት ይገልጻሉ። የቀድሞ የአሜሪካ መከላከያ ባል የነበሩትና አሁን ላይ የአውሮፓ የደህንነት ጉዳዮች ኃላፊ አሌክስ አድሚር እንደሚሉት ትራምፕ ከተመረጠም ያለም የደህንነትና የሰላም ጉዳዮች ላይ ትልቅ ስጋት የሚፈጥር ነው ይላሉ። የዶናልድ ትራምፕ በዚህ ምርጫ ያለው ተጽዕኖ በአሜሪካን ባለምም የተለየ እንደሚሆን ሲነገር የከረመ ነው። በዋናነት በዩክሬን ጦርነት ላይ የሚፈጠረው ክፍተት ከሁሉም ቦታዎች ቀድሞ የሚታይ ይሆናል። የትራምፕ ምርጫ በዋናነት የሚነጣጥል የሚለያይ አካሄድ ነው። በዩክሬን ላይ ክፍተቱ በምንም የሚሸፈን አይሆንም። ለሩሲያ ደግሞ እጇን እንደፈለገች በማርዘም የቀጠናውን ስጋት እንድትሆን ያደርጋታል። ከአጋሮቿ ከነ ኢራንና ሌሎችም የጀመረችው ቅንጅት ከዩክሬን አልፎ ለአውሮፓውያን በተለይ ለምስራቅ አውሮፓ ትልቅ ስጋት እንደሚሆንም ነው። በቀጠናው የአሜሪካ ድጋፍ በግማሽ የሚቀንስ የኔቶ አቅም የሚያሳሳ እንደሚሆን አምናለሁ። አሜሪካ በቀጣዩ ምርጫ ካማላ ሃሪስ ካሸነፉ ለመጀመሪያ ጊዜ ሴት ፕሬዝዳንት ይኖራታል። ወይ ደግሞ ለስደተኞችና ለጥቁሮች ጥሩ አመለካከት የሌላቸው ዶናልድ ትራምፕ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት ይገባሉ። የተወደዳችሁ ተመልካቾቻችን የሳምንቱ የዜና ምርሃ ግብር የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰግናለን። ከሳምንቱ ዜና ምርሃ ግብር ጋር ይድነቃቸው ተሾመ ቆይታ አደረኩ። ጥሩ ጊዜ ከእናንተ ጋር ሰላም።